ተመልካቾቻችን እሁድ ሐምሌ 30 የሁለተኛ ዲግሪውን የምርቃት ስነ ስርዓት ተሳትፎ ወደ መኖሪያ ቤቱ ከተመለሰ በኋላ በጸጥታ ኃይሎች በቁጥጥር ስር የዋለው የአልፋ ሚዲያ ባለቤት እና አዘጋጅ ጋዜጠኛ በቃሉ አላምረው እስከ ዛሬ ሮብ ድረስ ፍርድ ቤት አለመቅረቡን ልናሳውቅ እንወዳለን በአማራ ክልል በታጣቂዎችና በመከላከያ ሰራዊት መካከል በቀጠለው ግጭት ሰላማዊ ሰዎች መገደላቸው ታወቀ አቶ ክርስቲያን ታደለ እና ዶክተር ካሳተሻገር አካል ነፃ የማውጣት አቤቱታ ለፍርድ ቤት አቀረቡ የ12ተኛ ክፍል ብሔራዊ ፈተና ለመፈተን ወደ አማራ ክልል ያቀኑ መምህራን ወደ መጡበት መመለስ አለመቻላቸውን ለአዲስ ማለዳ ገለጹ ተመልካቾቻችን እነዚህና ሌሎችንም ዜናዎች ለሰዓቱ ይዘን ቀርበንላችኋል እንድትከታተሉን ከወዲሁን ጋብዛለን ዮናስ አሰፋነኝ በያላችሁበት መልካም ቆይታ በአማራ ክልል በታጣቂዎችና በመከላከያ ሰራዊት መካከል በቀጠለው ግጭት ሰላማዊ ሰዎች መገደላቸው ታወቀ በአማራ ክልል በታጣቂዎችና በመከላከያ ሰራዊት መካከል በቀጠለው ግጭት በርካታ ሰላማዊ ሰዎች መገደላቸውን የሆስፒታል ምንጮችና ነዋሪዎች እየገለጹ ሲሆን ቢቢሲ ያነጋገራቸውና በባህር ዳር ፈለገ ህይወት ሪፈራል ሆስፒታል ሐኪም የሆኑ ግለሰብ ግጭቱ ከጀመረ አንስቶ በርካታ ሰላማዊ ሰዎች በጥይት ተመተው ወደ ሆስፒታል እንደገቡ ተናግረዋል አሁን በቁጥር ደረጃ የደረሰውን ጉዳት ለመግለጽ ይቸግራል በርከት ያለ ስክሬን ነው ወደ ሆስፒታሉ እየገባ ያለው በማለት ስማቸው እንዲጠቀስ ያልፈለጉ የሆስፒታሉ ዶክተር ለቢቢሲ ተናግረዋል በርካታ ሰላማዊ ሰዎች የግጭቱ ሰላባ የሆኑ ነው ያሉት እኚ ሐኪም ከሆስፒታሉ ውጭ ትናንት አባይ ማዶ አካባቢ በሚገኝ ኪዳና ምረት ቤተ ክርስቲያን ቅዳሴ ሲያስቀደሱ የነበሩ ግለሰብ በተባራሪ ጥይት ተመተው መመልከታቸውንም ገልጸዋል ሌላኛው ለደህንነታቸው ሲል ስማቸውን እንዲጠቀስ ያልፈቀዱ ሌላ የሆስፒታሉ ሐኪም በከተማዋ ግጭቱ ከተከሰትበት ጊዜ ጀምሮ በጥይት ተመተው ወደ ሆስፒታል የመጡት ሰላማዊ ሰዎች መሆናቸውን ገልጸው ከነዚህ መካከል በህክምና ላይ ያሉ ህይወታቸው ያለፈና ህይወታቸው አልፈው የመጡ እንዳሉም ተናግረዋል እኚህ ሐኪም እንደሚሉት በግጭቱ የአምስት ወር ህፃንን ጨምሮ አረጋውያን እንዲሁም ወጣቶች የተለየ ጉዳት ደርሶባቸው ለህክምና ወደ ሆስፒታሉ ገብተዋል ብለዋል ህፃኑ በእናቱ ቅፍ እንዳለ በተባራሪ ጥይት መሞቱንም ሰምቻለሁ ሲሉም አኪሙ ገልጸዋል በከተማዋ የትራንስፖርትም ሆነ የአምቡላንስ አገልግሎት ባለመኖሩ የተጎዱ ሰዎች ወደ ሆስፒታል የሚገቡት በቃሬዛ እንደሆነም የህክምና ባለሙያዎች ጨምረው ተናግረዋል ከዚህ በተጨማሪም በጸጥታው ችግር ምክንያት ደም ለሚያስፈልጋቸው ታካሚዎችም ደም ማጓጓዝ አዳጋች መሆኑን ገልጸዋል ደብረ ብርሃንና ጎንደርን ጨምሮ ግጭት እየተካሄደባቸው ባሉ ሌሎች የክልሉ አካባቢዎችም ሰላማዊ ሰዎች መገደላቸውና ለጉዳት መደረጋቸውም እየተዘገበ ነው የፌዴራል መንግስቱ የክልሉ ልዩ ኃይሎች ህልውና አብቅቶ ወደ ተለያዩ የጸጥታና የመከላከያ መዋቅሮች እንዲካተቱ መወሰኑን ተከትሎ የአማራ ክልል ልዩ ኃይልን መፍረስ በመቃወም የተቀሰቀሰው ተቃውሞና ግጭት ባለፉት ጥቂት ሳምንታት ክልሉን ቀውስ ውስጥ ከቶታል በጸጥታ ኃይሎችና በፋኖ ታጣቂዎች መካከል በተለያዩ የክልሉ አካባቢዎች ሲካሄድ የቆየው ግጭትና የተኩስ ልውውጥ ከክልሉ አቅም በላይ ሆኖ የፌዴራል መንግስቱን ድጋፍ በመጠየቁ ባለፈው ሳምንት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ መደንገጉ የሚታወስ ነው አቶ ክርስቲያን ታደለና ዶክተር ካሳ ተሻገር አካልን ነፃ የማውጣት አቤቶታ ለፍርድ ቤቱ አቀረቡ በፖሊስ ቁጥጥር ስር የሚገኙት የፓርላማ አባሉ ክርስቲያን ታደለ ና የአዲስ አበባ ምክር ቤት አባል ዶክተር ካሳ ተሻገር በጠበቆቻቸው አማካኝነት አካልን ነፃ የማውጣት ሀበስ ኮርፐስ አቤቱታ ለፍርድ ቤት አቀረቡ አቤቱታው የቀረበለት ፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ተረኛ ችሎት የፌዴራል ፖሊስ በጽሁፍ ምላሽ እንዲሰጥ አዟል የአቶ ክርስቲያን ዶክተር ካሳ ጠበቆች አቤቱታቸውን ትናንት ማክሰኞ ነሐሴ ሁለት 2015 ያቀረቡት የፌዴራል ፖሊስ ያለመከሰስ መብት ያላቸው ደንበኞቻቸውን ካለፈው ሳምንት መጨረሻ ጀምሮ ያለምንም ፍርድ በእስር ላይ ማቆየታቸው መሆኑን በመጥቀስ ነው በጠበቃ ሄኖክ አክሊሉና ሰለሞን ገዛሃኝ አማካኝነት የቀረበው አቤቱታ በምክር ቤቱ የህዝብ ተወካዮች የተያዙበትን መንገድ ለፍርድ ቤቱ አብራርቷል በአንድ ገጽ የተዘጋጀው ይህ አቤቱታ የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ባለፈው ሳምንት አርብ ከመኖሪያ ቤታቸው እየተደበደቡ ተይዘው በፌዴራል ፖሊስ ወንጀር ምርመራ ቢሮ መታሰራቸውንም አትቷል ዶክተር ካሳተሻገርም ተሻገርም በዚሁ ቀን ከሌሊቱ ስድስት ሰዓት ገዳማ በፌዴራል ፖሊስ ተይዘው በተመሳሳይ ቦታ ታስረው እንደሚገኙ በአቤቱታው ላይ ሰፍሯል የፌዴራል ፖሊስ ሁለቱንም ግለሰቦች የያዛቸው ለጥያቄ ፈልጋችኋለሁ በሚል መሆኑንም በአቤቱታው አመላክቷል ተቃዋሚውን የአማራ ብሔራዊ ንቅናቄ አብን ወክለው ፓርላማ የገቡት አቶ ክርስቲያን በህገ መንግስቱ ያለመከሰስ መብት ተሰጥቷቸዋል የኢትዮጵያ ህገ መንግስት ማንኛውም የምክር ቤቱ አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ ምክር ቤቱ ፈቃድ አይያዝም በወንጀልም አይከሰስም ሲል ይደነግጋል የአዲስ አበባ ከተማ አስተዳደር ምክር ቤት የብልጽግና ፓርቲ ተወካዩ ዶክተር ካሳም በከተማይቱ ቻርተር መሰረት ተመሳሳይ መብት አላቸው በህዝብ ተወካዮች ምክር ቤት ጠባቂነት የወጣው የከተማዋ ቻርተር እንደ ህገ መንግስቱ ሁሉ ተመሳሳይ ድንጋጌን ይዟል እነዚህን የህገ መንግስቱንና የከተማዋን ቻርተር ድንጋጌዎች የጠቀሱት ጠበቆች የፌዴራል ፖሊስ ግለሰቦች ያለመከሰስ መብት እንዳላቸው እያወቀ በህገወጥ መንገድ አስሯቸዋል ሲሉ አቤት ብለዋል ጠበቆቹ ክለውም የደንበኞቻቸው ያለመከሰስ መብታቸውን የተመረጡበት ምክር ቤት ተሰብስቦ ባለማንሳቱ የፌዴራል ፖሊስ ሰብአዊ መብታቸውን በመጣስ ላይ ይገኛል ሲሉ በአቤቱታቸው ላይ ጠቅሰዋል ደንበኞቻቸው ደንበኞቻቸው አላግባብ በስር ላይ እንደሚገኙ የጠቀሱት ሁለቱ ጠበቆች ጉዳዩ የቀረበለት ችሎት በእስር ላይ ያሉት አመልካቾች ያለምንም ቅድመ ሁኔታ ነፃነታቸው እንዲከበርና ከስር እንዲለቀቁ ትእዛዝ እንዲሰጥላቸውም ጠይቀዋል አቤቱታውን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ተረኛ ችሎት የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በአቤቱታው ላይ ያለውን አስተያየት ለዛሬ ረቡ ከሰዓት በጽሁፍ እንዲያቀርብ ትእዛዝ ሰጥቷል የ 12 ክፍል ብሔራዊ ፈተና ለመፈተን ወደ አማራ ክልል ያቀኑ መምህራን ወደ መጡበት መመለስ አለመቻላቸውን ተናገሩ በአማራ ክልል በመንግስት የጸጥታ እና በፋኖ ታጣቂዎች መካከል በተቀሰቀሰው ግጭት ሳቢያ የ ክፍል ብሔራዊ ፈተና ለመፈተን ወደ ክልሉ ያቀኑ የዩኒቨርሲቲ መምህራን ወደ መጡበት አካባቢ መመለስ አለመቻላቸውን ለአዲስ ማለዳ ተናግረዋል በጎንደር ዩኒቨርሲቲ ከሐምሌ 25 እስከ 27 2015 ለ12ተኛ ክፍል የተፈጥሮ ሳይንስ ተማሪዎች ሲሰጥ በነበረው ብሔራዊ የመልቀቂያ ፈተና ፈታኝ የነበሩ እና ስማቸው እንዲጠቀስ ያልፈለጉ መምር ፈተናው በጸጥታ ችግር ምክንያት መቋረጡን ገልጸው ፈታኝ መምህራንም እስካሁን ድረስ መውጫ መንገድ አጥተው በዚያው ዩኒቨርሲቲ በያዘላቸው ሆቴል ውስጥ እንደሚገኙም ገልጸዋል እስካሁን ድረስ እና የምኝታ አገልግሎት እንዳልተቋረጠባቸው የገለጹት መምሩ ነገር ግን ቀጥሎ ምን ሊፈጠር ይችላል በሚል ስጋት ውስጥ ነን ሲሉም ተናግረዋል አክለውም በአካባቢው ያለው የጸጥታ ሁኔታ እጅግ አሳሳቢ መሆኑን እና የከባድ መሳሪያ ድምፅ ያለማቋረጥ እንደሚሰማም ገልጸዋል ሌላኛው ወደ እንጅባራ ዩኒቨርሲቲ ብሔራዊ ፈተና ለመፈተን የሄዱ መምር ስለ ጉዳዩ ከሚመለከታቸው አካላት ጋር ስናወራ ነገሮች ይዙና የሰላም ሁኔታ አስተማማኝ እስኪሆን ባላችሁበት ቆዩ የሚል ምላሽ እንደተሰጣቸውም አስረድተዋል ወደ ደብረ ማርቆስ ዩኒቨርሲቲ በፈታኝነት ተመድበው የሄዱ የዩኒቨርሲቲ መምህራንም እስካሁን ወደ መጡበት ቦታ አለመመለሳቸውን መረዳት ተችሏል በባህር ዳር ዩኒቨርሲቲ እንዲሁም ካለው የጸጥታ ችገር ጋር በተያያዘ የትራንስፖርት አገልግሎት በመቋረጡ ራቅ ካለ ስፍራ ፈተናው ሊፍት የመጡ ተማሪዎች በዚያው የዩኒቨርሲቲው የተማሪዎች መኝታ ክፍል እንደሚገኙ ነው የተነገረው የ ክፍል ፈተና ዘንድሮ ለሁለተኛ ጊዜ የፈተና ስርቆትን ለመከላከል በሚል በዩኒቨርሲቲዎች የተሰጠ ሲሆን በአማራ ክልል በአገር መከላከያ ሰራዊትና በፋኖ ታጣቂዎች መካከል እየተካሄደ ባለው ውጊያ በጎንደር ዩኒቨርሲቲ ሲሰጥ የነበረው ፈተና መቋረጡ እንዲሁም አንድ መምር እና ሁለት ፖሊስ መሞታቸው ይታወሳል አዲስ ማለዳ ወደ አካባቢያቸው መመለስ ባልቻሉ ተፈታኝ መምራን እና ተፈታኝ ተማሪዎች ጉዳይ ጉዳይ ከትምህርት ሚኒስቴር ተጨማሪ ማብራሪያ ለማግኘት ያደረገችው ተደጋጋሚ ሙከራ ሳይሳካ መቅረቱንም ገልጻለች የዓለም የምግብ ፕሮግራም በኢትዮጵያ ቋርጦት የነበረውን የምግብ ስርጭት በአነስተኛ መጠን ጀመረ ያለ ምግብ ፕሮግራም የእርዳታ ምግብ ለስርቆት መዳረጉን ተከትሎ በኢትዮጵያ አቋርጦት የነበረውን ስርጭት ዳግም በአነስተኛ መጠን ለተጎጆዎች ማቅረቡን ጀምሯል ድርጅቱ የእርዳታ ስርጭቱን ካቋረጠ ከሶስት ወራት በኋላ በአነስተኛ መጠን ስራውን ዳግም መጀመሩን ለአሶሽትድ ፕሬስ አስታውቋል የምግብ ድርጅት የእርዳታ እህል ስርቆትን ተከትሎ በሚሊዮኖች የሚቆጠሩ እርዳታ ፈላጊዎች ባሉበት ሀገር ድጋፍ ማቆሙ በሰብአዊ ድርጅቶች እና በጤና ባለሙያዎች ነቀፌታን አስከትሎ ነበር የዓለም ምግብ ፕሮግራም የእርዳታ ስርጭቱን በአነስተኛ መጠን በትግራይ ክልል የጀመረ ቢሆንም የአሜሪካ መንግስት የሰብአዊ ድርጅት የሆነው ዩስአይድ ግን የእርዳታ ስርጭትን በተመለከተ የኢትዮጵያ መንግስት የስርዓት ማሻሻ እንዲያደርግ የሚያደረገውን ድርድር ሳላጠናቅቅ እርዳታ አላቀርብም ብሏል ድርጅቱ የማቀርበው የምግብ እርዳታ ለታለመላቸው ሰዎች እንደሚደርስ እርግጠኛ ሲሆን ስርጭቴን በተቻለ ፍጥነት ለመጀመር ዝግጁ ነኝ ስለማለቱም ኤፒ ጨምሮ ዘግቧል ለኢትዮጵያ ከሚቀርበው እርዳታ የአንበሳውን ድርሻ የሚይዙት የዓለም ምግብ ፕሮግራምን ዩስአይድ የእርዳታ ስርጭት በማቋረጣቸው ድጋፍ ጠባቂ የሆኑ 20 ሚሊዮን ኢትዮጵያንና 8000 ስደተኞች ችግር ላይ ወድቀዋል የዓለም ምግብ ፕሮግራም አዲስ የዘረጋውን የእርዳታ ምግብ ስርጭት ቁጥጥር ለመፈተሽ ከሐምሌ 242015 2015 ዓ ም ጀምሮ በትግራይ ክልል በአሉ አራት ወረዳዎች ለ ሰዎች ስንዴ ያደለ መሆኑን ለኤፒ ገልጿል ድርጅቱ የምግብ እርዳታ ስርጭቱ በሌሎች እጅ እንዳይገባ አዲስ ካስተዋወቃቸው የቁጥጥር ዘዴዎች መካከል እርዳታ ተቀባዮችን በዲጂታል ስርዓት መመዝገብ የእርዳታ ህል የያዙ ከቀረጢቶች ላይ ተጨማሪ ምልከታ ማኖር አስተያየት መቀበያ የስልክ መስመሮችን መክፈትና ለአጋር ድርጅቶች ተጨማሪ ስልጠናን መስጠትን የጨመረ ነው የዓለም ምግብ ፕሮግራም ይህ የቁጥጥር ስርዓት የእርዳታ ህል ድጋፍ ለሚያስፈልጋቸው ብቻ እንዲደርስ ያረጋግጣል የሚል እምነት ያለው ሲሆን የቁጥጥር ስርዓቱን በተቀረው የሀገሪቱ ክፍሎች ለማስፋፋትም እቅድ እንዳለው ለኤፒ ገልጿል የተባበሩት መንግስታት ድርጅት አካል የሆነው የዓለም ምግብ ፕሮግራም በኢትዮጵያ መጠነ ሰፊ የእርዳታ ምግብ ላልተገባ አላማ በመዋሉ የሚያቀርበውን የምግብ እርዳታ ሰኔ 22015 ዓም ማቋረጡ ይታወሳል በረሃብ ለተጎዱ ሰዎች የተላከ እርዳታ በከፍተኛ ሁኔታ ዝርፊያ ተፈጽሞበታል እንዲሁም ለሽያጭ ገበያ ላይ ውሏል በሚል የአሜሪካ መንግስት የዓለም አቀፍ ለማተዳደር ድርጅት ዩኤስአይድ ተመሳሳይ እርምጃ መውሰዱ ይታወሳል የእርዳታ ምግብ ስርቆትን በተመለከተ የትግራይ ክልል ጊዜያዊ አስተዳደር ባደረገው ምርመራ ከእርዳታ ህል ስርቆት ጋር በተያያዘ የፌዴራል መንግስት አካላትና የኤርትራ ኃይሎች ሰፊ ሚና ብሎ ነበር ይህንን ክስ በተመለከተ የፌዴራል መንግስቱም ሆነ የኤርትራ መንግስት የሰጡት ምላሽ የለም የምርመራ ኮሚቴው አስተባባሪ እና የተከራይ ክልል የሰላምና የጸጥታ ቢሮ ጊዜያዊ ኃላፊ ጄነራል ፍስሃይ ኪዳኔ ለትግራይ ቴሌቪዥን ሲናገሩ እርዳታውን ላል አላማ እንዲውል የትግራይ ክልል ባለስልጣናት የተፈናቃዮች መጠለያ ጣቢያ አስተባባሪዎችና የእርዳታ ሰራተኞችም ተሳትፎበታል ብሎ ነበር ይህ በእንዲህ እንዳለ የምግብ እርዳታ ስርጭት መቋረጥን የኢትዮጵያ መንግስት ተቃውሞ ነበር ዩስአይድ የእርዳታ አቅርቦት ማቋረጥን ተከትሎ የኢትዮጵያ መንግስት በዩስአይድ የተደረሰው ውሳኔ ፖለቲካዊ ነው ሲልም አጣጥሎት ነበር የኢትዮጵያ መንግስት ኮሚኒኬሽን ጽፈት ቤት ሚኒስትር ዶክተር ለገሰትሉ እርዳታ የማቋራጡ ውሳኔ በተሰጠ በሳምንቱ እርምጃው የጅምላ ውሳኔ መሆኑን በመግለጽ ሚሊዮኖቹን መቅጣት ፖለቲካዊ እንጂ ሰብአዊ ገጽታ የለውም ብሎም ነበር ተመልካቾቻችን ከአልፋ ሚዲያ ለሰዓቱ የያዝናቸው ዜናዎች እኝህን ይመስሉ ነበር እያላችሁበት መልካም ቆይታ